ባፊ የተገኘችበት ሾው ነው። ትልቅ ዝግጅት ነው። ሶ እስካሁን የቀረበው እንግዲህ በጣም አሪፍ ነው። እንግዲህ አሁን ትንሽ ይቀረናል። እንዲያያችሁት ነው። በጣም ቆንጆ ሁኔታ እየሄደ ነው። ኢንተርናሽናል ቫልዩ ቼን አፓረል ቫልዩ ቼን ምናምን የሚባል ፕሮግራም ሲሆን ብዙ ዲዛይነሮች ከዓለም አቀፍ ዙሪያም የሚመጡ አሉ። እዚሁም ደግሞ ተምረው ለአራት ዓመታት ተምረው ከዛ ደግሞ እንደ ተሲስ ስራቸውን እዚህ በዛሬው ፋሽን ሾው ላይ ያቀርባሉ ማለት ነው። እንደዚህ አይነት ፕሮግራሞች በየዓመቱ የሚደረጉ ፕሮግራሞች ናቸው። ይሄኛው 12ኛው ፕሮግራም ሲሆን እጅግ በጣም ደስ በሚል ሁኔታ የተካሄደ ነው። ተማሪዎች እንግዲህ ይህንን በፍላጎት ነው የሚሰሩት። ስፔሻሊ ተመራቂ ተማሪዎች ናቸው። እነዚህ ተመራቂ ተማሪዎች ወደ ስራ ገበታ ወይም ወደ ስራው ከመሄዳቸው በፊት ያላቸውን አቅም እንዲያሳዩ የአራተኛ ዓመት የፋሽን ዲዛይን፣ አምስተኛ ዓመት የሌዘር ኢንጂነሪንግ እና አምስተኛ ዓመት የኤክስቴንሽን ፋሽን ዲዛይን ተማሪዎች ናቸው ያዘጋጁት። ሁሉም ተማሪዎች በራሳቸው ተነሳሽነት ነው ያዘጋጁት። ስለዚህ ሲያዘጋጁ የተለያዩ ያዩት ሁኔታዎች አሉ። ለምሳሌ ጣና አንተን ተርሰው የሰሩበት ሁኔታ አለ። ባህር ዳር ራሷ የሆነ የከለርፉል የሆነ ሲቲ ናት። ያንን ቤዝድ አድርገው የሰሩ አሉ እና ኢንስፓሬሽንም ሲሰሩ እነዛን ቤዝድ አድርገው የሰሩበት ሁኔታ ነው ያለው። ሞር የፋሽን ዲዛይንም የሌዘር ኢንጂነሪንግ ተማሪዎችም የሰሩት ፕሮዳክቶች ከእኛ አሁን ካለንበት የባህር ዳር ከተማን ቤዝ አድርጎ ወይም መሰረት አድርጎ የተሰሩ ነው። ስለዚህ ሞር ኢንስፓሬሽኖቹንም ፕሮዳክቶቹንም ሲሰሩ በዛ መንገድ ነው የተሰሩት። ስለዚህ ሁሌም የሚያዘጋጁት እነዚህ ተመራቂ ተማሪዎች ተመርጠው ራሳቸው ፕሮዳክት ሰፍተው ልብስ አዘጋጅተው ሞዴል አሰልጥነው ያንን ይህን ፋሽን ሾው አዘጋጅተዋል ማለት ነው። ዛሬ በእኔ የደረሰኝ ሶስት ዲዛይነር ነው። ያው እንደምታየው ይህን ልብስ አንድ አለ። የሌዘር ነጃት ትባላለች፣ ዲዛይነር ነጃት አለች። እና አሪፍ አሪፍ ዲዛይነሮች አሉ። እኔ እንግዲህ የእነሱ ነው የደረሰኝ። ከአመት አመት የተሻሻለ የተስተካከለ ነው። ሁሉም ነገር እየጨመረ ነው፣ ከፍ እያለ ነው የመጣው። ለእኔ በጣም አሪፍ ነው አሁን ያለው ነገር። ዲዛይነሮቹም ከዚህ በፊት ያለውን ነገር እያዩ አሁን ላይ ደግሞ አዳዲስ ነገሮችን በራሳቸው ክሬት እያደረጉ ኤክስፒሪየንሳቸውንም ከፍ እያደረጉ ተወዳዳሪ እየሆኑ ያሉበት ሁኔታ ነው ያለው እና ኢንዱስትሪው ላይ በጣም ተጽዕኖ የሚፈጥሩ ብዙ ዲዛይነሮችን እያየን ያለንበት ሁኔታ ነው ያለው። እንግዲህ ይህኛው የፋሽን ሾው ዝግጅት የ12ኛ ኮንፈረንስን አስመልክቶ ነው የተዘጋጀው። ከዚህ በፊት ከነበሩት ዝግጅቶች የሚለየው የኮሌክሽኖች ወይም ደግሞ የተሰሩት የፕሮዳክት መጠን በተለየ መንገድ የቁጥራቸው በዛ ብሏል። በተጨማሪም ደግሞ ከተለያየ ከአዲስ አበባ እና ከዚሁ ከባህር ዳር ያሉ ዲዛይነሮችን በማሰባሰብም እንዲጨምሩ አድርገናል ፕሮዳክቶቹ። ስለዚህ ላስት ይር ከነበረው የተወሰነ አንድ ስቴፕ የተሻለ ፕሮዳክቶች እንዲመጡ እነዛን ስራዎች ሰርተናል ማለት ነው። በዛ ላይ ደግሞ በፊት ሬጉላር ተማሪዎች ብቻ ነበረ፣ አሁን ደግሞ ኤክስቴንሽን ተማሪዎችም ተጨማሪ እዚህ ፕሮግራም ላይ እንዲካፈሉ ያደረግንበት ሁኔታ ነው ያለው ማለት ነው። በጃፓን ሀገር በዛ ካልቸር ውስጥ ያለ ዋቢ ሳቢ የሚባል የአርት አይነት ነው እና ይህን አርት እነሱ እንዴት ነው ኢምፐርፌክሽንስ እንደመቀበል ያን ነገር ነው የሚተረጉሙበት። በእኛ ደግሞ ቃሉን ስተረጉመው የዋቢ የሆነ እንዲሁም የሚስብ ማለት ነው እና ሁለቱን አንድ ላይ ፊውዝ አድርገን ወደ ዳርክ አቫንጋርድ ሞደርን አቫንጋርድ የሆነ ነገር ይዘን የቀረብ ነው እና አሪፍ ሆኖ አግኝተነዋል። እኛም ለራሳችን ስናይ እንደ ተመልካች ነው ያየ ነው አዲስ ሆኖ ከተመልካቹ እንዳየሁት ከሆነ አሪፍ የሆነ ተቀባይነት አለው። ሞሪስን ሰራ ወደ ሞደርን አቫንጋርድ አድርገን ስለሰራ ነው ወጣ ያለ ነገር ነው እና ግን ሰዎቹ ጋር ያየነው ነገር ግን የደስተኝነትን አይተንባቸዋል። ሲያዩት የሆነ የወደዱት ነገር ያለ ይመስላል። በጣም ቆንጆ ነው። ያው ለእኛ እንደ ኦፖርቹኒቲ የተሰጠን ጊዜ ስለሆነ በአራተኛ አመታችን አሁን አቅርበናል እና በጣም ጥሩ ነበር። አንደኛ በጣም ዲቴይል ከጠየቅሽኝ የተማርናቸውን ነገሮች የምናሳይበት ነገር ነው የሆነልን። እንደ ኦፖርቹኒቲ ነው የተሰጠን። መጀመሪያ እየተማርን የቆየናቸውን ነገሮች የምናሳይበት ነው። ሁለተኛ ደግሞ በአጭር ጊዜ ነው የተሰጠን ታስኩና መወጣት እንደምችል ገብቶኛል እና በአጭር ጊዜ ትንሽ ፈታኝ ነበር፣ ጊዜ እጥረት ነበር። ግን በዛ ውስጥም ተሰርቶ ልብሱ መውጣት እንደሚችል አይተናል እና ያው ፋሽን ሾው ደስ የሚለው ፓርት ነው፣ ለዲዛይነር በጣም የሚወደው ፓርት ነው እና ቆንጆ ጊዜ ነበረ። ከዚህ በፊት ተሳትፌ አውቃለሁ
ባለፈው አመት አፓረንት ላይ ነበርን ሶ መሳተፍ አልቻልኩም ታዳሚ ነበርኩኝ ግን እዚሁ ስለወጣ ከዛ በፊት የነበረውን ፍሬሽመን ነበር ለመጀመሪያ አመት ፋሽን ስንገባ ማለት ነው ያንን ተሳትፌያለሁ ሞዴልም ነበርኩኝ ተሳትፌያለሁ በጣም ያምር ነበር ያሁኑን ደግሞ ባክስቴጅ ነኝ ስቲል ሙሉን ማየት አልችልም ግን በጣም ያምር ነው ስቲል ደም ያምር ነው ማቀው ባክስቴጅ ስለምኑ ጥድፊያ አለ ብዙ ናቸው እና ሙቀትም ነው እናለ ግን ስቲል ደስ ይላል ኢትስ ወርዝ ኢት more focused ተሰጥቶት ከተማዎች ውስጥ እንደዚህ አይነት ነገር ቢሰሩ ለፋሽን ዲዛይነሮችም የተለያየ እንጀራም ይሆናቸዋል ከዛም በላይ ፋሽን ዲዛይነር አላማው ስቶሪ ቴል ማድረግና ኢንፍሉዌንስ ማድረግ ስለሆነ ይሄን ኦፖርቹኒቲ ፈጥርላቸዋል እንዲሁም ለተላልቅ ጋርመንት ካምፓኒዎች ከፋሽን ዲዛይነሮች ጋር አንድ ላይ ሆነው እንዲሰሩና የተለያዩ ለስራ ኦፖርቹኒቲም እንዲፈጥሩ ያግዛቸዋል የኛ ኮሌክሽን ሲዮን ሚሚ ላውን ነው እና ኢንስፓየር ሆን ነው ፕሮዳክቶችን ፐርሰናላይዝ ከማድረግ አንፃር ነው እና አንድ ልብስ ከመለበስ ባልሻገር የራስሽ ፐርሰናል ነገር የሚገልጽ ነገር ሲሆን ኢንታችመንት ይኖራል ከልብሱ ጋር በጣምና እሱን ኢንታችመንት ከማምጣት አንፃር ነው የሰራነው ሶ ሲዮን ሚ ሚላውን ሰርተናል እኛ የሰራነው በግሩፕ ነው አራት ነን የሰራነው የኛ ኮሌክሽን ከባህር ዳር ይላል ኢትስ የሪዞርት ኮሌክሽን ነው እና ሪዞርት ኮሌክሽን ስለሆነ ቫኬሽን ላይ ወይም ደግሞ ቢች አካባቢ ስንሆን ምን ለብሳቸው ልብሶች እኛ ጋር ላይ ያን ያህል አልተሰራባቸው ስለዚህ እኛ ያሰብነው ምንድነው በጣም ካም የሆነን ስሜት የሚሰጠን ያን ያህልም ካዮቲክ ያልሆነ እና ያንን ለመግለጽ ብሉ ካለርን ተጠቅመናል እንደዛም አድርገን የግቢውን ዊል የሚያደርጋውን ሽመና ይሄኛውን ማለት ነው እነዚህን ተጠቅመን አሪፍ የሆነ የሪዞርት ኮሌክሽን ሰርተናል ማለት ነው እና እንደማየም ከሆነ ስንወጣ አሪፍ አቀባበል ነበረው መድረኩ በጣም በጣም ጥሩ የሚባል ውጤት ነው ያየነው ምክንያቱም ልጆቹ ምን ያህል እንደለፉ ስነካተላቸው ነበር ማታ ያደሩ ነበር የሚሰሩት ቀንም ከክላስ ጋር ተያይዘው ይሰሩ ነበር የሰሩት ፕሮዳክቶች ወደ 16 የሚደርስ ኮሌክሽኖች አሉ ሁለቱ ኮሌክሽን ዌስት ዌልዝ የሚል ሌላ ናሽናል ኮንፈረንስ አለን በሱ ምክንያት የመጡ ነው 14 ኮሌክሽኑን ግን ተማሪዎች የመጡት ነው እንግዲህ አንድ ኮሌክሽን ውስጥ ወደ 8 ወደ 9 ፕሮዳክቶች ይኖራሉ አጠቃላይ ወደ 70 80 ድረስ የሚደርሱ አልባሳቶች ዲዛይን ተደርገዋል ማለት ነው ስለዚህ ከዚህ በፊት ከነበረው የተሻለ የፕሮዳክት ወይም ደግሞ የአልባሳት አይነት ጨምሯልና በጣም በተለየ ሁኔታ በአማረ ሁኔታ በደመቀ ሁኔታ ተማሪዎች ይህን ስራ አዘጋጅተው ለተለያዩ እንግዶች ያቀርቡበት ሁኔታ አለ ጥሩ የተሻለ እንደሆነ ማየት ይችላሉ ነው አንደኛ ባህር ዳር ላይ ያሉ ሞዴሎች ተጠቃሚ ናቸው እንደዚህ አይነት ፋሽን ሾው ሲዘጋጅ ሁለተኛ አዳዲስ ሞዴሎች ይወጣሉ ካስት በሚደረግበት ሰዓት ለፋሽን ሾዎች አዳዲስ ሞዴሎች አቤታቸው የተቀመጡ ኦኬ ለምን አልሞክሮም የሚሉ ሞዴሎች በመነሳሳት ይህንን ፋሽን ሾው ሲያዩ በመነሳሳት ትልቅ ሞዴል መሆን ይችላሉ ማለት ነው ይሄ አንደኛው ጥቅማችን ነው ሁለተኛው ባህር ዳር ላይ ጥቅሙ ባህር ዳርን ከማስዋብ ውበቷንም ከማስመየት በተመለከተ አሪፍና ሰፋ ያለ ሞዴሎችን በማመንጨት ጥሩ ደረጃ ላይ የሚደርሱ ሞዴሎች አሉ ሶ እጥቁም ሁለተኛው ጥቅሙ ይሄ ነው ለሞዴሎች ደግሞ ይሄኛው በጣም ትልቅ ኦፖርቹኒቲ ነው አብዛኛው እዚህ ግቢ ላይ ያሉ ተማሪዎችም ጭምር ስለሆኑ ተማሪዎችም አሉ እንዲሁም ደግሞ የከተማ ነዋሪዎች አሉ ኦፖርቹኒቲውን በጣም የሚፈልጉ ልጆች አሉ ወጣቶች ናቸው አብዛኞቹ ታዳጊዎች ናቸው እንደምታዩት ደግሞ ይሄ ደግሞ በጣም ትልቅ ኢንስፓይሬሽን ነው የሚሆነው ቀጣዩ ትውልድ ፋሽን ኢንዱስትሪ ላይ እንዲቀላቀልና ኢትዮጵያን አንድም ባህር ዳርን ደግሞ የፋሽን ከተማ ወይም ሲቲ ኦፍ ፋሽን ምን እንለዋለን አይደል ለከ እንደ ፈረንሳይ ፓሪስ ምናምን እንደ ነጣሊያን ሮም ኢትዮጵያ ላይ ደግሞ ባህር ዳርን የፋሽን ኢንዱስትሪ ከፍ ያለባት ከተማ ማድረግ ይቻላል ማለት ነው በዚህ በጣም ከፍ ያለ አስተዋጽኦ ይኖራል እኛ አሁን አራተኛ አመት ድረስ የተለያዩ ፋሽን ሾዎችን አቴንድ አድርገናል ይሄንን በአሁን አመት ሰርተናልና በጣም በየጊዜው እንደዚህ አይነት ነገር በተዘጋጀ ቁጥር ባየን ቁጥር እንደ ዲዛይነር ሞር እንድንሰራ ሞር የተለያዩ ነገሮችን አንስተን ሐሳቦችን አንስተን ችግሮችን እንድንፈታ ያደርገናል መጀመሪያ ነገር ለተማሪዎቹ ለኛ እዚሁ ባህር ዳር ከመደረጉን ባሻገር ደግሞ እኛ ግቢ መዘጋጀቱ ለኛ ፐርሰናሊ ፋሽን የሚባለውን የምንማረው ነገር እንድናቀ ያደርገናል ሁለተኛ ነገር ደግሞ እንደ ሀገር ደግሞ በየጊዜው እንደዚህ አይነት
ነገሮች ፋሽን ሾዎች በተደረጉ ቁጥር በፋሽን አፕግሬድ ያደረግን ነው የምንመጣው። ፋሽን ሾው የሚባለው ነገር በደንብ ያወቀን ነው የምንመጣውና አሁን ላይ ፋሽን አዲስ አበባ ላይ ብቻ ነው በደንብ የሚታወቀው። ፋሽን ሾዎች ይዘጋጃሉ ምናምን ነው ለፋሽን ቅርብ ናቸው። አሁን ላይ ግን በባህር ዳር ላይ እንደዚህ በየጊዜው መዘጋጀቱ ለማህበረሰቡም ለፋሽን ቅርብ እንዲሆኑ ነው። ቢኮዝ ዓለም ላይ አሁን ትልቁን ቦታ የያዘው ፋሽን ነው። ሰው እዚህ ላይ ለሞዴሎች እድል ይሰጣል፣ ለፋሽን ዲዛይነርስ እድል ይሰጣል፣ ለተማሪዎች እድል ይሰጣል። ለሚያየው ራሱ የሆነ ነቃ እንዲል ያደርጋል። ፋሽን ሾን እያወቀ ይመጣል። ሰው ይሄ ነው አይባልም፣ ብዙ ነው። እንደ ተማሪ ስራዎቻችንም ለመስራት እና በደንብ ኢንስፓየርድ ሆነን እንደዚህ አይነት ፕሮግራም ባይዘጋጅ ኖሮ እንደዚህ አይነት ኮሌክሽኖችን ለማዘጋጀት እድል አይኖረን ነበረ። ለዛ አሪፍ ነው። እንድ ደግሞ ለባህር ዳርም ደግሞ የሚጠቅመው ነገር እንግዶቹ ይመጣሉ። እንግዶቹ በሚመጡበት ሰዓት ለግቢውም ለባህር ዳርም አሪፍ የሆነ ኤክስፖዠር ይኖረዋል። ኢንተርናሽናልም ፕሮግራም ስለሆነ ማለት ነው። በፋሽን ላይ ያሉ ሰዎች፣ ትላልቅ ቦታ ላይ ያሉ ሰዎች ባህር ዳርን ውበቷን በተመለከተ ሰፋ አድርገው ባህር ዳርንም ለማስተዋወቅ እንደገና ደግሞ ሞዴሎቻችንንም ለማውጣት እንደዚህ አይነት መድረኮች ቢሰፉ ለሞዴሎችም አሪፍ ጥቅም ይኖራል ብዬ አስባለሁ። እና ይሄ ፋሽን ኢንዱስትሪ ነው። ኢንዱስትሪ ብቻ ሳይሆን ደግሞ ካሪየርም ሆነ ይችላል ቢዝነስ ነው። እና ባለሀብቶች ወደዚህ ኢንዱስትሪ እንዲገቡና ከፍ ያለ ደግሞ ገንዘብ እንትን በጅተውበት ነገሩን ከፍ ከፍ ቢያደርጉት አንደኛ መንግስትም ላሰበው፣ ሁለተኛ ደግሞ ሞዴሎችም እዚህ ከተማ ላይ ላሉ ወጣቶችም ደግሞ እጅግ በጣም ኦፖርቹኒቲዎችን ሰፊ የሆኑ ኦፖርቹኒቲዎችን ስለሚፈጥር ቱሪዝም ኢንዱስትሪውን ከፍ ስለሚያደርግ እንደ እኔ ፐርሰናሊ ልክ እንደ ቢዝነስ ወይም እንደ ኢንዱስትሪ ተይዞ ነገሩ ኢንቨስት ቢደረግበት ባህር ዳር ላይ ለሁሉም ለነዋሪውም እንዲሁም ደግሞ ለተማሪውም ከዛም ብዙ ቱሪስቶችንም ወደዚህ ማምጣት ይቻላል። ከተለያየ አካባቢ እዚህ ኢትዮጵያ ውስጥ ካሉ ከተለያዩ አካባቢዎችም ብዙ ዲዛይነሮችና ሞዴሎችን ወደ ባህር ዳር እንዲፈልሱ ማድረግ እንችላለን ማለት ነው። ስለዚህ ይሄ ትልቅ ኢንስፓይሬሽን ነው። እዚህ የሚደረጉ ፕሮግራሞች ነገሩን ወይም ይሄ ሞዴሊንግ ፋሽን የምንለውን ነገር ለማሳደግ ካለው ሀሳብ የተነሳ ሁሉም ነው የሚጠቀምበት ብዬ ነው የማምነው። ተማሪዎቻችን ስፔሻሊ የፋሽን ዲዛይን፣ የሌዘር ኢንጂነሪንግ እና የጋርመንት ኢንጂነሪንግ ተማሪዎች በዚህ ኢንዱስትሪ ላይ ገብተው በደንብ እጃቸውን ፈተው እንዲወጡ ትልቅ አስተዋጽኦ ይኖራል። እንደዚህ አይነት ፕሮግራም ወይም ደግሞ እንደዚህ አይነት ፋሽን ሾው ማዘጋጀታችን ማለት ነው። በተጨማሪም ለባህር ዳር ከተማ ባህል ነክ ተኮር የሆነ ያለውን እሴት ያለውን የአልባሳት ሁኔታ እና የባህሉን ሁኔታ ማስተዋወቅ የምንችልበት የተለያዩ ዝግጅቶችን ከዚህ በፊት በነበሩት ሂደቶች ስናዘጋጅ ነበረ። አንዴም የስትሬት ፋሽን በሚል ሀሳብ አንድ ፋሽን ሾው አዘጋጅተን ነበረ። ስለዚህ ሞርኛ ፎከስ ማድረግ የምንፈልገው ወይም ትኩረት የምንሰጠው እነዚህ ዘመናዊ አልባሳትን ከካልቸራል ኮን ወይም ደግሞ ባህላዊ አልባሳት ጋር በማቀናጀት የተሻለ እይታ እንዲኖራቸው ማድረግ ነው። ከዚህ ፋሽን ሾው በተጨማሪ ደግሞ ከተለያዩ የሚዲያ ተቋማት ጋር በመቀናጀት ባህር ዳር ላይ የተለያዩ ዲዛይነሮችን ጠርተን እዚህ ዲዛይን እንዲያደርጉ የተወሰነ ዝግጅት ጀምረናል። ስለዚህ እነዚያ ዲዛይነሮች ከተለያዩ ሀገራቶች ከአዲስ አበባ፣ ከደቡብ፣ ከኦሮሚያ ከሁሉም ክልል የተወጣጡ ዲዛይነሮች መጥተው እዚህ ዲዛይናቸውን የሚያሳዩበት ፕሮግራም ኦልሬዲ ዝግጅት ጀምረን እየሰራን ያለንበት ሁኔታ አለ። ይሄ ባህር ዳርን በቴክስታይል በጋርመንት እና በሌዘር ወይም በቆዳ ዘርፎች የተሻለ እድገት እንዲያመጣ ያደርጋል። ያም ደግሞ የተለያዩ ኢንዱስትሪዎች ወደ ባህር ዳር ከተማ በማምጣት የስራ አጡን በመቀነስ እንደሚታወቀው የማኒፋክቸሪንግ ኢንዱስትሪ ብዙ የስራ እድል በመፍጠር ይታወቃል። ስለዚህ ያንን በማምጣት ወጣቶች ወደዚህ አይነት ቢዝነስ እንዲገቡ ያደርጋል። በተጨማሪ ከዚህ ስራዎች በተጨማሪ ደግሞ በአጭር ስልጠናዎች በአሁኑ ሰዓት በ750 የሚደርሱ ሰልጣኞችን በአልባሳት፣ በስፌት፣ በዲዛይን እና በማቅለም እና በሽመና አስመርቀናል። ይህም ደግሞ ባህር ዳር ከተማ የሚኖሩ ማህበረሰቦች የራሳቸውን ስራ ፈጥረው የራሳቸውን ቢዝነስ የራሳቸውን ገቢ ማመንጨት እንዲችሉ እያደረግንበት ያለንበት ሂደት ነው እና ያም በተለያዩ የትምህርት ዘርፎች የተደገፈና ሂደቶችን እየተካተልን ያለንበት ሁኔታ አለ። ባህር ዳር እንደ ባህር ዳር ራሷን ችላ ትልቅ የማኒፋክቸሪንግ ሲቲ እንድትሆን አንዱ የቴክስታይል የጋርመንትና የሌዘር ሴክተር ትልቅ አስተዋጽኦ ያደርጋል ብለን ስለምናምን እዛ ላይም በደንብ ጠንክረን እየሰራንበት ያለ ሁኔታ ነው ያለው። የኢትዮጵያ የፋሽን ኢንዱስትሪ አሁን ላይ ቻሌንጅ ቢኖረውም የተለያዩ ድሮባኮች ቢኖሩትም
ወደፊት በጣም እንደሚስተካከልና in 5 years ናምን አሁን ካለበት በጣም የተሻለ እንደሚሆን ምክንያቱም የዛሬ 5 አመት አሁን ካለበት በጣም የተለየ ሁኔታ ላይ ነው ያለውና ወደፊት ደግሞ በጣም እንደሚያምር ከኛም የተለየ ነገር እንደምታዩ ስንወጣ እንገምታለን። ከኔ ያው የተማርኩትም ወድጆ ስለተማርኩኝ ወደፊት ኢትዮጵያን ማስጠራ ልበል እላለሁ። ፋሽን ዲዛይነር እሆናለሁ ወደፊት። ሰው ብዙ ልብሶችን እና ሰስቴናቢሊቲን ኬር ያደረጉ ልብሶችን ይዤ እመጣለሁ ብዬ ተስፋ አደርጋለሁ። ወደፊት ያው እንደ እግዚአብሔር ፈቃድ ሆኖ አሪፍ የሆነ የኢንተርናሽናል የሚታወቅ አሪፍ የሆነ ብራንድ እሱን ክሬት ለማድረግ እንፈልጋለን።